تناسلت كبراتشو يبرديو بيت سبوتشن نادماتشو تشلتون زناوتشن ناسماتشو ألان زناو من ناسماتشو نيوتما صفانا تامرغران يزاري كاتتا سبات كنولتشا سراسدس تامترت زناوتشن كما سماتاتشو مفيتارست زناو ناس كدمالن يفانون كسكاسي متنكري أجزازون جلا يمريكا ليو ملك تنيا يشوى الزناتريو أوبريشن دبر برهان قدبونا دقافو يبارتيو اتشو ماستنككيا يترامب كسكاسي يأماتي عنو تقاتي ملونا للو اتشو موكتاي زناو اتشالون زرزرون انهو يا أبي يا مدعك جزاز بامراز بلاي كفتون تورنا تكتلو بكباد مسارة مسارة تلماتي ياودما بأتلانتنا ولتندي قررتي أدرقون مبرات تكتلو فانو لمونجل مكربيونم يا مرا فانو بغو الجام يا ما الساسا چاننا يا ما الدناغر يا مرجع بموتات يميكوم تقلي اللمسيل من الله ستوال بأمراز بلاي تورنا تكفتو أبي يا مدعك جزاز بأنسوها اللي كمي فتسمو چف چفا بتج أماري أمرا لماودمنا لمداتم مسارة تلماتو چلايت تكات سفتسم يكو يسيون بأتلانتنا ولتتلايو كتموش مبرات ولكن يجب ان يكون هناك اجزاء من المنزل والمنزل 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 አከባቢ የፋኖ ታጣቂዎች አሉ ማለት በከባድ መሳራ ሲደበድብ ሰምብቷል። በዚህም ያገዛዙ ጥቃት መሰረተ ልማቶች መውደማቸውን ንጹሃን መጨፍጨፉን በዚህ ምክንያት መነሻው ጢሳባ ያደረገው ኤሌክትሪክ ማስተላለፊያ ሰብስቴሽን መውደሙንና ለተፈጠረው የመብራት መቋረጥ በውሸት ከክልሉ ውጭ የሚኖሩ ኢትዮጵያውያን ለማሳመን ነጭ ውሸት መረጃዎችን ያስራጨ ይገኛል በማለት የድርጊቱ ባለቤት የሆነው አገዛዝ ፋኖን ለመወንጀል ያደረገውን ተራ የማደናገሪያ መረጃ ውድቅ አድርጓል። በተለይም ያገዛዙ አዳሪ የሆነው የአማራ ክልል ፖሊስ ኮሚሽን በክልሉ በርካታ አካባቢዎች ከትላንት እኩለ ቀን ጀምሮ ለተቋረጠ ኤሌክትሪክ ኃይል ምክንያቱ የኃይል ማስተላለፊያ መስመር በጦር መሳሪያ እንደተመታ ካሳወቀ በኋላ የኃይል ማስተላለፊያው በፋኖ ታጣቂዎች ነው የተመታው ሲል የተገላበጠ የውሸት መረጃ አሳውቋል በማለት የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ ድርጊቱን ኮንኗል። በትላንትናው ዕለት አብዛኛው የሰሜን ምስራቅ ኢትዮጵያ ክፍል ኤሌክትሪክ ኃይል እንደተቋረጠበት የኢትዮጵያ ኤሌክትሪክ ኃይል ማስተዋወቁን መረጃዎችን ጠቅሰን የዘገብን ሲሆን እውነተኛ መረጃው ግን ተቋሙ ከባህር ዳር ደብረ ታቦር ንፋስ መውጫ ጋሸና አለማጣ የተዘረጋው ባለ 230 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር በብልጽግና ሰራዊት በከባድ መሳሪያ በመደብደሙ ሙሉ ለሙሉ መውደሙን ህዝብ ግንኙነት ኃላፊው ገልጿል። የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ እንደገለጸው ማረጋገጥ የምንፈልገው ግን የአማራ ፋኖ ለመብራት ኃይል ሰራተኞች ልዩ ጥበቃ ያደርጋል በማለት ፋሽስታዊ ጸረ ህዝብ አብይ አህመድ አገዛዝ በትግራይ ህዝብ ላይ እንዳደረገው በአማራ ህዝብ ላይ የመብራት መስመሮችን ሆን ብሎ መቁረጡ ታውቋል። ራሱ ያቋረጠውን መስመርም ቀድሞ በፋኖ ለማሳበብ በማሰብ በውድቅ ትሌሊት መግለጫ ሰጥቷል። ይህ ድርጊት በጦርነት ማንበርከክ ያልቻለውን የአማራ ህዝብ በተለያየ መልኩ ጫና ለማሳደር መሆኑ ግልጽ ነው። ነገር ግን ህዝባችን የያዘው የመኖርና ያለመኖር ትግል በመሆኑ በመብራት መጥፋት ምክንያት ትግሉን አቋርጦ እጁና እግሩን አጣጥፎ ለዳግም የዘር ማጥፋት ይሁንታውን ይሰጣል የሚለው እሳቤ ፍጹም ፉርሽ ነው። በዚህም እርማችሁን አውጡ በማለት ቃል አቀባዩ ምላሽ ሰጥቷል። ፋኖ የመብራት መስመር መቁረጥ ካለበት አሁን አገዛዙ ያደረገውን ሳይሆን የትኛውን መስመር እንደሚቆርጥ እኛም ጠላቶቻችንን የምናውቀው ሀቅ ነው ያለው ቃል አቀባዩ። ለማንኛውም የኢትዮጵያ መብራት ኃይል አገልግሎት ለአገዛዙ ሴራ ተባባሪ ሳይሆን የመብራት መስመሮቹን ለመጠገን ፍላጎቱ ካለው በሁሉም አካባቢ ያሉ ፋኖቻችን አስፈላጊውን ጥበቃ ለማድረግና ከለላ ለመስጠት ዝግጁ መሆናቸውን እንገልጻለን በማለት የአገዛዙ ወታደሮች ያወደሙትን የኃይል ማሰራጫ መብራት ኃይል የሚጠግን ከሆነ ለሰራተኞቹ ጥበቃ እንደሚሰጥ ፋኖ ይፋ አድርጓል። መስመሮቹ በቶሎ ካልተጠገኑ የሴራው ባለቤት የሆነው አገዛዙ ድርጊቱን ለመፈጸሙ የእምነት ቃል እንደሆነ ይቆጠራል በማለት የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጻው ለአገዛዙ ወንጀላ ምላሽ ሰጥቷል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ የተለያዩ መሰረተ ልማቶችን እያወደመ ህጻናትና ሴቶችን የሚደፍሩ ወታደሮቹ ሰላማዊ ሰዎችን እንዲጨፈጭፉ ማዘዙና የአማራ ህዝብን ለማንበርከክ በቅርቡ 4 ኪሎ ላይ የሰበሰባቸውን ከክልሉ የተውጣጡ ካድሬዎችን ጭምር ሲያስፈራራ እንደነበር ጠቅሰን መዘገባችን አይዘነጋም። ይበን እንዳለ በተለያዩ አቅጣጫዎች በፋኖ በኩል እየተወሰዱ ያሉ የደፈጣ ጥቃቶች ተጠናክረው የቀጠሉ ሲሆን በደብረ ወርቅ የአማራ ፋኖ በጎጃም የሶማ ብርጌድ
አዛዥ ትግስ ጫኔ በመራቹ ኦፕሬሽን 28 ሚሊሻና 17 አድማ በተና የማረከች ሲሆን በትላንትናው ዕለት በደቡብ ወሎ ዞን አምባሰል ወረዳ ጎልቮ ጪሳና ሮቢት ቀበሌ ላይ የአገዛዙ ወታደሮች ላይ በአከባቢው ያሉ መቅደላና ልጅያ ሱብርጌድ በወሰዱት ድንገተኛ ደፈጣ ጥቃት ከፍተኛ ጉዳት ያደረሱ ሲሆን በሁለት አይሱዚ የጭነት መኪናዎች በተጫኑት ያገዛዙ ስልጣን ጠባቂ ወታደሮች ላይ በተወሰደው በዚህ ርምጃ በርከት ያለ ተተኳሽና ከመደምሰስ የተረፉት ያዙትን ወታደራዊ ቁሳቁስና የሚያነግቱትን ሻንጣ ጭምር እየጣሉ መፈርጠጣቸው ታውቋል። በሌላ በኩል ትላንት የካቲት 26 ቀን 2016 ዓ.ም በሰከላ ወረዳ ግሻባይ ከተማን የግዮን ብርጌድ ለሰዓታት በመቆጣጠር ልዩ ኦፕሬሽን በማካሄድ ከተማዋን የጠላት ኢላማ እንዳተው ለቀ ወጡ ሲሆን በቅርብ ርቀት የጠላትን እንቅስቃሴ እየተከታተሉ የደፈጣ ጥቃት አጠናክሮ መቀጠላቸው ታውቋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት አምባሳደር ማይክ ሃመር በድህረ ፕሪቶሪያው የሰላም ስምምነት በአማራና በኦሮሚያም ክልል ያለውን ውጥረትም ዙሪያ ለመምከር ወደ አዲስ አበባም ይጓዛሉ ተብሎ ይጠበቃል። ከነገ ጀምሮ እስከ መጪው መጋቢት ወይም በፈረንጆቹ ማርች 13 2024 ድረስ በኢትዮጵያ ይካሄዳል ተብሎ በሚጠበቀው የአፍሪካ ህብረት መራሹ የድህረ ፕሪቶሪያም ግምገማ መድረክ ላይ የሚታደሙት አምባሳደር ማይክ ተሰናባቾቹ የህወሓት ታጣቂዎችን ወደ ቀያቸው ወይም ወደ ማህበረሰቡ የማስገባትና ትጥቅ በማስፈታትም ረገድም እንደዚሁም በጦርነት ሳቢያም ከቀያቸው የተፈናቀሉ ወገኖች ወደ ቀድሞ አካባቢዎችም እንዲመለሱ በሚደረግበት ሂደትና የፍትህ አተገባበር ዙሪያም ይመክራሉም ተብሏል። ከዚህም በተጨማሪ በአማራና በኦሮሚያ ክልሎች ውስጥ የተከሰተው የሰላም እጦትን በተመለከተ አግባብነት ካላቸው የኢትዮጵያ መንግስት ባለስልጣናት ጋር ይመክራሉም ተብሎ እንደሚጠበቅ ከአሜሪካ የውጭ ጉዳይ መስሪያ ቤት የወጣው መረጃ ያስረዳል። በፌደራል መንግስቱና በህዋት መካከል የመተማመን መንፈስም የለም የሚለው አስተያየትም በቅርቡ ከትግራይ ክልል ጊዜያዊ አስተዳደር ከአቶ ጌታቸው ረዳ በኩል መሰማቱን ተከትሎ ቀጣዩ ሰሜን ኢትዮጵያ የሰላም ሂደትም እንዴት ሊዘልቅ ይችላል የሚለው ጥያቄም የብዙዎችም ሰላም ወዳድ ዜጎችም አንገብጋቢ ጉዳይ መሆኑን ተስተውሏል። የአማራ ፋኖ ሸዋ እዝ እስከዛሬ እዙን ያልተቀላቀሉ ለአማራ ህዝብ ሲሉ ልዩነታቸውን ወደ ጎን በማድረግ እዙን እንዲቀላቀሉ ጥሪ ያቀረበ 36 አመራሮችን ሰይሟል። አርበኛና ድራሲ አሰግድ መኮንን ወይም አባ ጎራ ዋና መሪ፣ ኢንጂነር ደሳለኝ ሲያስብ ሸዋ ምክትል ዋና መሪ ተደርገው ተሰይሟል። በአማራ ህዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ለመመከት በጋራ ለመታገል በመወሰን በሸዋ የሚንቀሳቀሱ በርካታ አደረጃጀቶችን ያካተቱ 3 ክፍለ ጦሮች በጋራ በመዋሃድ ጥር 24 ቀን 2016 ዓመተ ምህረት ያቋቋሙት የሸዋ ጠቅላይ እዝ የስያሜ ለውጥ በማድረግ ራሱን የአማራ ፋኖ ሸዋ እዝ በማለት 3ቱም አደረጃጀቶች ተዋህደው በጋራ ለመታገል ወስነው 36 ወታደራዊ የፖለቲካና አስተዳደር አመራሮችን በመሰየም መግለጫ ሰጡ። የአማራ ፋኖ ነጻ ህዝብ ንቅናቄ ኩኑ አምላክ ክፍለ ጦርና ከሰም ክፍለ ጦር፣ አንድ አማራ ፋኖ ናደውና ፊታውራሪ ገበየው አባ ጎራው ክፍለ ጦር፣ አማራ ፋኖ አንድነት ምክር ቤት ነጎድጓድ ክፍለ ጦር ከዚህ በፊት ይጠሩበት የነበረውን ስያሜ እንዲሁም አርማቸውና አደረጃጀት ወደ አማራ ፋኖ ሸዋ እዝ በውህደት በጋራ የአንድ ሰንሰለቱስ በመጠቃለል ሰሞኑን ከየካቲት 23 ቀን እስከ የካቲት 26 ቀን 2016 ዓ.ም ባደረጉት ሁለተኛ ድርጅታዊ ጉባኤ ውሳኔ ላይ መድረሳቸውና አመራር መሰየማቸውን አስታውቀዋል። የአማራ ፋኖ ሸዋ እዝ በአመራርነት አርበኛና ድራሲ አሰግድ መኮንን አባ ጎራ ዋና መሪ፣ ኢንጂነር ደሳለኝ ሲያስብ ሸዋ ምክትል ዋና መሪ፣ ሻለቃ አቡሽ እንግዳ ወታደራዊ ዋና አዛዥ፣ ሻለቃ ወንዶሰን አበበ ምክትል አዛዥ ለኦፕሬሽን፣ ፊታውራሪ ባዩ ያለባቸው ምክትል አዛዥ ለአስተዳደር፣ 50 አለቃ ይርጋለም ወንዳለ ምክትል አዛዥ ሎጂስት፣ ዳግማዊ አምደ ጽዮን የፖለቲካ ክንፍ ሰብሳቢ፣ ኢያሱ ሙሉጌታ የፖለቲካ ክንፍ ምክትል ሰብሳቢ፣ ረዳ ፕሮፌሰር ማርኮ መንግስቴ ጥናትና ስትራቴጂክ ዘርፍ ኃላፊ በማድረግ ከተሰየሙት 36 አመራሮች መካከል የሚገኙበት ሲሆን የአማራ ፋኖ ሸዋ እዝ ቃል አቀባዮች የሆኑት ዋና ህዝብ ግንኙነት መምሪያ ኃላፊ ዶክተር አብደላ አድሬስ፣ ምክትል ህዝብ ግንኙነት ኃላፊ ንጋቱ ይታፈሩ፣ ምክትል ህዝብ ግንኙነት መምሪያ ኃላፊ ኢንጂነር ናትናኤል አክሊሉ ለህብር ሬዲዮ በጋራ በሰጡት ማብራሪያ በአማራ ፋኖ ሸዋ እዝ ውስጥ ያልተካተቱ የፋኖ አደረጃጀቶች እዙን እንዲቀላቀሉና የአመራር ስያሜውም ከተቀላቀሉ በኋላ ችግር እንደማይኖር ለአማራ ህዝብ ሲሉ ያላቸውን ልዩነት ወደ ጎን በማድረግ የአማራ ፋኖ ሸዋ እዝን እንዲቀላቀሉ ጥሪ አቅርበዋል። ቀደም ሲል ጥር 24 ቀን 2016 ዓ.ም የተቋቋመው እዝ መሪዎች ሰሞኑን ያደረጉትን ሁለተኛ ጉባኤ ተከትሎ ስያሜያቸውን የአማራ ፋኖ ሸዋ እዝ ካሉም በኋላ አስቀድሞ ያልተቀላቀሏቸው እንዲ
እንዲ ቀላቀሏቸው ለአንዶር ያል ጠብቀው ወይን ማካሄዳቸውና አመራር መሰየማቸውን በቀረው ጊዜ እንዲ ቀላቀሏቸውም ጥሪ አቅርበዋል። በሽዋ ከሚንቀሳቀሱ የፋኖ አደረጃጀቶች ውስጥ ዛሬ አመራሮቹን ይፋ ያደረገው የአማራ ፋኖ ሽዋ እዝ ከተመሰረተ በኋላ ሌላ የሽዋ ጠቅላይ እዝ መስርተናል ያሉት በፋኖ መከታው ማሞ የሚመራው አደረጃጀትን ጨምሮ በዚህ እንቅስቃሴ ውስጥ እንዲካተቱ በስም ባይጠቅሱም ጥሪ ያቀረበ ሲሆን በሽዋ ያለው እንቅስቃሴ ወደ አንድ አደረጃጀት መምጣቱ ለትግሉ ያለውን ጠቀሜታ በማየት እነ መከታው ማሞም የአማራ ፋኖ ሽዋ እዝን እንዲቀላቀሉና በጎጃም ልዩነቶችን ወደ ጎን በማድረግ ለአማራ ህዝብ ሲባል አንድ ላይ ለመቆም የተወሰደውን እርምጃ ተግባራዊ እንዲያደርጉ መግለጫውን ተከትሎ አስተያየት መስጠት ተጀምሯል። የአማራ ፋኖ ሽዋ እዝ ቃል አቀባዮች ለህብር ሬዲዮ የሰጡትን ማብራሪያ በልዩ ዝግጅታችን አስቀድሞ የዘገብን ሲሆን እዙን ያልተቀላቀሉ ሌሎች እንዲቀላቀሉ ቃል አቀባይ ዶክተር አብደላ እድሪስ ጥሪ አቅርበዋል። የአማራ ፋኖ ሽዋ እዝ ለስርዓቱ ደጋፊዎች፣ ለስርዓቱ መጠቀሚያ ለሆኑ አካላት፣ ለስርዓቱ ወንበር ጠባቂ መከላከያ፣ አድማ ብተና፣ ፖሊስና ሚሊሻ፣ ለዲያስፖራና ለሚዲያ አካላት፣ ለኢትዮጵያውያን ወገኖች፣ ለዓለም አቀፉ ማህበረሰብ በመግለጫቸው ጥሪ ያቀረቡ ሲሆን ዓለም አቀፉ ማህበረሰብ በአማራ ህዝብ ላይ የተከፈተውን ጦርነት በመረዳት የአማራ ህዝብ ለህልውናው የሚያደርገውን ትግል በመገንዘብ እውቅና እንዲሰጥ፣ የስርዓቱ ደጋፊዎች ከድርጊታቸው ተቆጥበው የአማራ ህዝብን ትግል እንዲደግፉ፣ ስልጣን አስጠባቂ ወታደሮችና በተለያየ ጸጥታ አካላት የተደራጁ ጭምር ትግሉን እንዲቀላቀሉ ጥሪ አቅርበዋል። የአማራ ፋኖ እንቅስቃሴ ለየትኛውም ህዝብ ጥርጣሬ የማይጥልና የትኛውንም ህዝብ በጠላትነት ያልፈረጀ መሆኑን በመግለጽ ኢትዮጵያን ከአማራ ህዝብ ፍትሐዊ ትግል ጎን እንዲቆሙም የአማራ ፋኖ በሸዋ ጥሪ አቅርበዋል። በውጭ ለሚገኘው ኢትዮጵያዊና ለሚዲያ ተቋማትም ለምታደርጉት በጎ አስተዋጽኦ እናመሰግናለን ያሉ ሲሆን ከዚህ አልፎ ጦርነት የተከፈተበት ህዝብ እያደረገ ያለውን መከራ ወደ ጎን በማድረግ አንዳንድ ግለሰቦች የምትፈጥሩትን ከትግሉ ፍላጎት ውጭ የሆነ የግል ፍላጎት ለማሳካት የምታደርጉትን ሩጫ እንድትገቱ በማለት አሳስበዋል። ነገር ግን እነዚህ መሪ ድርጅቶች ምናልባት የተወሰነ እንኳን የመዳረሻ እንኳን ልዩነት ቢኖራቸው የአማራ ህዝብ ሲባል የሚያለያየንን ነገር ትተን እርግፍ አድርገን ጥለን የኔ ነው ሳንል መክረን ዘክረን ሸዋ እንደ ሸዋ አሁን ከሞላ ጎደል በግብ በዓላማ በአካሄድ ዙሪያ ከ90% በላይ የሆነው የፋኖ አደረጃጀትን ተካቷል። ልዩነትም አለ ተብሎ አይወሰድም። ስለሆነም አሁንም ጥሪ የምናስተላልፈው ሌሎች የአማራ አጽመር ውስጥ የሆኑ ግዛቶች አሉ እና በዚያ ግዛቶች ውስጥ ያሉ ቅድም አንተ ለመግለጽ እንደሞከርከው በተለይም የጎጃም ወንድሞቻችን እና ዘመነካሴ የሚመሩት ወደ አንድ መጥቷል። ለእኛም ትልቅ ሞዴል ሆነን እና ሌሎችም በጎንደርና በወሎ ያሉ አሁንም ልዩነቶችን ቢኖሩ እንኳን ለአማራ ህዝብ ሲባል እርግፍ አድርጎ ትቶ ከግል ስሜትና ፍላጎት ቁጣና ብስጭት የመውጣት ወደ አንድ እንዲመጡ የሚል የታናሽ ወንድም መልእክት ነው ማስተላለፍ የምፈልገው። ከሁለት ሳምንት በፊትም ከፈረንሳይ ጋዜጠኛ ጋርም ቃለ ምልልስም ሲያደርጉም አዲስ አበባ ውስጥ በቁጥጥር ስር የዋሉትም የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኃላፊው አቶ በቲ ኡርጌም በእርሳቸው ላይ ክስ ያቀረበው መርማሪ ፖሊስ መረጃ ማቅረብ ባለመቻሉ ፍርድ ቤትም በዋስም እንዲወጡ ውሳኔ አስተላለፈ። ለአመታዊ የአፍሪካ ህብረትም የመሪዎችም ስብሰባ ላይ ለመታደም ወደ አዲስ አበባ ከሁለት ሳምንት በፊት መጥቶም ከነበረው የፈረንሳዩ የአፍሪካን ኢንተለጀንሲ ጋዜጠኛ አንተን ግሬንዶ ጋር በቦሌ ስካይ ሆቴል ውስጥም ለቃለ ምልልስም ተቀምጠው ሳለ በደህንነት ኃይሎችም ተይዘው የሽብር ወንጀል ቀርቦባቸው የነበሩትም አቶ በቲ የፈረንሳዩ ዜጋ ከእስራት ወጥቶ ወደ አገሩም ሲላክ አቶ በቲ ግን ለተጨማሪ ምርመራ ይፈለጋሉ ተብሎ የመያዛቸው ጉዳይ በበርካታዎች ዘንድም ሲያነጋግር መቆየቱም መዘገባችን ይታወሳል። የአዲስ አበባ አስተዳደር ፍርድ ቤትም ቦሌ ምድብ ችሎት ዛሬ የፖሊስም የምርመራ ውጤትን ለመስማትም ቀደም ሲል በተያዘው ቀጠሮም ፖሊስ በአቶ በቲ ላይ ላቀረበው ክስ ማጠናከሪያ ይሆነኛል ያለውን የአቶ በቲ የእጅ ስልካቸውን የመመርመር ውጤትን ተግባራዊ ባለማድረጉ ፍርድ ቤቱም አሳማኝ ማስረጃ ባለመቅረቡ ተጠርጣሪው አቶ በቲ በ100,000 ብርም ዋስትና ከእስራትም እንዲለቀቁ መወሰኑን ጠበቃቸው አቶ ቦናም ያዞ ለመገናኛ ብዙሃን ተናግረዋል። በቀደመ የክስ ፋይል ተጠርጣሪዎቹም ከፋኖናም ከኦነግ ሸኔ ጋር በመመሳጠር የመንግስትም ለመገልበጥም አሲረዋል የሚል ውንጀላ የቀረበባቸው ሲሆን ፖሊስ ምርመራውን ለማጠናከር የ14 ቀናት ተጨማሪ ቀናትም እንዲፈቀድለትም ጠይቆ፣ ይሁን እንጂ ፍርድ ቤቱም ከ5 ቀን ያልዘለቀም ለፖሊስም ቀን እንደፈቀደለት መገለጹ አይዘነጋም። የአቶ በቲም ጠበቆችም በበኩላቸው የፖሊስ የምርመራ ውጤትም የተዛባና የህግ ሂደትን ያልተከተለ መሆኑን ለፍርድ ቤቱ በማቅረብ የመርማሪ ፖሊስን ጥያቄም የተቃውሞ ድምፅም ማሰማታቸውም ተገልጿል።
የአማራ ፋኖ ሸዋዝ በደብረ ብርሃን በትላንትናው ምሽት ልዩ ወታደራዊ ኦፕሬሽን አካሄደ። አገዛዙ የፋኖ መሪዎችን ብቻ ሳይሆን የአማራ ህዝብ ላይ ጭምር ተጨማሪ ጥፋት አደረሳል ብሎ በዝርዝር ያቀዳቸውን መረጃዎች ማግኔቱን አስተዋቀ። በአማራ ህዝብ ላይ ጦርነት የከፈተው ያብያ መዳገዛዝ በደብረ ብርሃን እንደዋና ማዘዣነት በሚጠቀምበት አከባቢ ያገዛዙ ዝርዝር የጸጥታ እቅድና በአማራ ህዝብ ላይ የከፈተውን ጦርነት ለመቀጠል የፋኖ መሪዎችን ለመግደል በህዝብ ላይ ፋኖን ይደግፋሉ ያላቸው ነጋዴዎችና ማህበረሰቡ ላይ ተጨማሪ ጥቃትና ጭፍጨፋ ለማድረግ በዝርዝር አቅዶ የተንቀሳቀሰ ሲሆን ይህንኑ መረጃ አስቀድሞ የደረሰው የአማራ ፋኖ ሸዋ ህዝብ በልዩ ኦፕሬሽን በመወሰድ መረጃ ያለበትን ጽፈት ቤት በማጥቃት ሙሉ መረጃውን ከነ ኮምፒውተር ጭምር መውሰዱንና በዚህም ጠቃሚ መረጃ ከጠላት ላይ መገኘቱን የአማራ ፋኖ ሸዋ ህዝብ ቃል አቀባይ ዶክተር አብደላ እድሪስ ለህብ ሬዲዮ በሰጠው ማብራሪያ ገልጿል። የአማራ ፋኖ ሸዋ ህዝብ መቋቋሙን ይፋ አድርጎ መግለጫ ከሰጠ በኋላ በተወሰደው የትላንትና ምሽቱ የደብረ ብርሃን ኦፕሬሽን ጉዳይ ላይ ቃል አቀባዩ ዶክተር አብደላ እድሪስ ማብራሪያ እንዲሰጠን ጋብዘናል። ጤና ይስጥልኝ ዶክተር አብደላ። እስቲ እዙ ምስረታ ጋር ተከትሎ መግለጫ ከሰጣችሁን በኋላ የተፈጠረው ምንድን ነው? አመሰግናለሁ። እንግዲህ ትናንትና ማታ ምሽት ላይ ደብረ ብርሃን ከተማ ላይ አስደናቂ የሆነ ኦፕሬሽን ተሰርቷል። ይህ ኦፕሬሽን እንግዲህ የተሰራው በአማራ ፋኖ ሸዋ ህዝብ ስር በሚገኘው በነጎድጓድ ክፍለ ጦር አንበሳው ብርጌድ ፕሮፌሰር አስራት ሻለቃ የሚባል ነው። የተፈጸመውም ኦፕሬሽን ምንድን ነው? ደብረ ብርሃን ከተማ በሚገኘው ባሶና ወረና ወረዳ አስተዳደር ጽህፈት ቤት ነው ማለት ነው። ይህ ባሶና ወረና ወረዳ አስተዳደር ጽህፈት ቤት ወረዳ የሚባለው በደብረ ብርሃን ዙሪያ የሚገኝ ዋና ከተማው ደብረ ብርሃን ከተማ መሀል ከተማ ላይ ነው። አስተዳደር ጽህፈት ቤቱም እዛ ነበር የሚገኘው። ስለሆነም በተጠናና በጣም ዝግጅት ተደርጎበት ምሽት ላይ ገብተው የኛ የህዝባችን አካል የሆነው በቀጥታ አስተዳደር ጽህፈት ቤት ውስጥ በመግባት ቀደም ሲል ሲዶለት የነበረበትን በፋኖ ላይ በህዝቡ ላይ ሲዶልቱና ሲያጠቁ የነበሩበትን የድርጅቱንና የጸጥታ ተቋማቱ ሙሉ ሰነድ ነው የተገኘው። ሰነዱም እንግዲህ ከነ ኮምፒውተሮቹ ነው እኛ የወሰድናቸው። ሙሉ በሙሉ በሚባል ደረጃ የጦር እቅዳቸው በህዝቡ ላይ ሲያደርሱ የነበረው ከዚህ በፊትም ያደረሱት ቀጣይ ሊያደርሱ የሚችሉትን ሁሉ የጦር እቅድና መሰል ማስረጃዎች ሙሉ በሙሉ በማግኘት እነሱን የሚወገደውን በማስወገድ የሚጠቅመንን ይዘን ለመውጣት ችለናል ማለት ነው። ዶክተር አብደላ ባገኛችሁት ሰነድ መሰረት ለአማራ ህዝብ ምን ተጨማሪ ጥቃት አስበዋል? በጣም ጥሩ። እንግዲህ እቅዱ ምንድን ነው? አንደኛና የመጀመሪያው ፋኖን እንደመስሳለን ብለው ነው የሚሉት። እንግዲህ ፋኖ ሲሉ ፋኖን ብቻ ሳይሆን ለፋኖ አቅም ይሆናል ብለው ያሰቡትን ማንኛውንም ማህበረሰብ ጥቃት እንደሚያደርሱ እስከ የመጨረሻም እርምጃ እንደሚወስዱና ቤተሰቡ ሁሉም ይሁን የአካባቢው ማህበረሰብ ወይም ባለሀብቱን ወይም ደግሞ ለህዝቡ ያስባል ያሉትን ሁሉ እስከ መግደል ድረስ የሚደርስ እርምጃ እንደሚወስዱ ሙሉ ሰነዳቸው ነው እንግዲህ የወጣው ማለት ነው። እውነት ለመናገር በአማራ ህዝብ ላይ የታቀደው ሴራ አደገኛና ክፉ ከዚህ በፊት ከነበረው የገፋ መሆኑን ነው እንግዲህ በሰነዳቸው ላይ ማረጋገጥ የተቻለው። ስለሆነም ህዝቡ እኩይ ተግባር ለሚያደርጉ ኃይሎች ቅድመ ዝግጅት በማድረግ አስፈላጊውን ሁሉ እርምጃ እንዲወስድ ነው እኛም መልዕክት እያስተላለፍን ያለ ነው። በዚህ ውስጥ እንግዲህ የጠላትን ዓላማ ለማስፈጸም ኃላፊነት የተሰጣቸው ምናልባትም ደግሞ በፋኖ ውስጥ ገብተው ስራ እንዲሰሩ ተልዕኮ የሰጧቸውን አካሎች መረጃ ያካትታል? አዎ። እንግዲህ ምንድን ነው አጠቃላይ የአድማ ብተናው ሚና ምን መሆን አለበት? ባይ ፖሊስ፣ የአስተዳደርና ጸጥታ፣ የሚሊሻ አጠቃላይ እቅዳቸው የሚያገኙ ነው። በዛ ውስጥ እንግዲህ አንዱ እቅዳቸው ምንድን ነው በፋኖ ውስጥ የተለያዩ ኃይሎችን በማስገባት አመራሩ ጭምር እርምጃ የሚወስድ አይነት ነገር ነው ሰነዱ በሰነድ ደረጃ የተገኘው እና ምንም ከሰማይ በታች ያለውን አመራት ሁሉ ሊጠቀሙ እንደሚችሉ ነው ሰነዳቸው የሚያመላክተው ማለት ነው። እና ምንም ይቀራል ብለው እንደማያስቡ ነው እዛ በሰነዳቸው የታየው። እና አደገኛ የሆነ ለህዝባችን ስጋት ሊሆን የሚችል እቅድ ነው ያላቸው። በእርግጥ ቀድሞ እኛ ሁሉንም ነገር ስላገኝንባቸው ህዝባችንም ጥንቃቄ እንዲያደርግ የሚል ነገር ነው ደግሞ የማስተላልፈው። ለቀጣዩ እንቅስቃሴ የትላንትናው ኦፕሬሽን ምን ያህል ጠቀሜታ አለው በእናንተ በኩል? እንግዲህ በእኛ በኩል ያው እኛ ኦፕሬሽናችንን እስካሁን አላቆምንም። ምናልባት አሁን ወደ መግባት ዝግጅታችንን እያደረግን ነው ማለት ነው። አሁን ባለው ሁኔታ ግን የጠላትን እንቅስቃሴ አሰላለፍ ማ ከማ ጋር እንደሚሰለፍ ያካሄዳቸውን ፍኖተ ካርታ ወይም ፍኖተ መርህ ጭምር ያገኙን በመሆኑ ለቀጣይ ለምናደርገው እንቅስቃሴ ጠቃሚ ነው የሚል እምነት አለን ማለት ነው።
كلب مسجنالو دكتور عبدالله ادريس يا امارا فانو بشواز كالاكا باي يزول مسراتا كدم سيل بلي يزجي تاكر بنوال يزول مسراتا تكتلو متاسترال فوتش اماري ملكتالوي اطوات سلاسل الفن انجليز باتشن اولاز باتشن بسراتي بن متمن كزيبو على بزا مسراتا لبزوم من رينا غرايون اينورم باتشن انجليز فتسفا يتبك بكتاي ملكا نجر ومدنيون تسفا نبرغالا لزيندمو يا مراز لهم لابرغو ጥሪ ሁሉ ራሱን እንዲያዘጋጅና እንዲጠብቅ የሚል መልእክት ነው ማስተላለፈው ከልብ አመሰግናለሁ አመሰግናለሁ የአሜሪካ አስተዳደር በኢትዮጵያው የታለቁ የህዳሴ ግድብ ግንባታ የውሃ ሙሌትና አተግባበር ዙሪያ የሶስትዮሽ የስምምነትም እንዲደረስም እገዛ እንደሚያደርግም አስታወቀ። የአሜሪካ የውጭ ጉዳይ መስሪያ ቤትም ቃል አቀባይ ማቲው ሜለር ከግብጹ አልመስሪ አልዮም ሚዲያ ጋር ባደረጉትም ቃለ ምልልስ በኢትዮጵያ በግብጽና በሱዳን መንግስታት መካከል ሲካሄድ የነበረውና የተቋረጠው የሶስትዮሽ ድርድር እንዲቀጥልና የመግባቢያ ስምምነቱም እንዲደረስም አሜሪካ አስተዳደር የዲፕሎማቲክ እገዛም እንደሚያደርግም ተናግረዋል። የህዳሴው ግድብ ግንባታ በአባይ ወንዝም የታችኞቹ ተፋሰስ አገራት ማለትም በግብጽና በሱዳን ላይ ስለሚኖረው አሉታይና ወነም አውንታይ አስተዋጽኦ በቀጥታም ከመናገር የተቆጠቡት አሜሪካው ዲፕሎማት አገራቸው አሜሪካ ሁሉን አካታችና ተጠቃሚ የሚያደርግ ስምምነት እንዲደረስ የበኩሏ ሚና ለመጫወት እንደተዘጋጀችም ገልጸዋል። እንደ ፈረንጆቹ አቆጣጠር በ2020 በታላቁ የህዳሴ ግድብ ድርድርን ለመሸምገል ዋሽንግተን ዲሲ ላይ ጥሪ አቅርበው የነበሩት የቀድሞው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያ ለስምምነት ተገዢ ካልሆነች ግብጽም በእንደዚህ አይነት ሁኔታ መዝለቅ አትችልም ግብጽም ግድቡን ልታፈነዳው ትችላለች የሚል ከዲፕሎማሲ ለዛ ያፈነገጠ አስተያየት መስጠታቸውን ተከትሎ በአዲስ አበባና በዋሽንግተን መንግስታት መካከል የተሻከረም የዲፕሎማሲ መካረር መገባቱ ከዚያም በተጨማሪ የአሜሪካ መንግስት ለኢትዮጵያ ይሰጥ የነበረውን ወደ 130 ሚሊዮን ዶላር የድጎ ማ እርዳታውን ለጊዜው ማቋረጡ ይህንም ክልከላ በኋላ ከሰሜን ኢትዮጵያም ጦርነት ጋር ተያይዞ የተቋረጠ የሚል እንዲስተካከል የፕሬዝዳንት ጆ ባይደን አስተዳደር መግለጹ አሜሪካም ከድርድሩ አመቻችነትም ሚና መራቋም አይዘነጋም። የአብይ አህመድ አገዛዝ ወታደሮች ጎንደር ዩኒቨርሲቲን ካምፕ በማድረግ በዩኒቨርሲቲ ውስጥ የተለያዩ ቁሳቁሶች ላይ ዝርፊያና ውድመት እየፈጸሙ መሆኑ ታውቋል። የአገዛዙ ባለስልጣናት ድርጊቱ ሲነገራቸው ማስጠንቀቂያ ለዩኒቨርሲቲ አመራሮች መስጠታቸውም ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደሮች የተለያዩ ትምህርት ቤቶችን የተለያዩ ተቋማትን ጭምር ወደ ጦር ካምፕነት በመቀየር ንብረት በመዝረፍ በማውደም በንጹሃን ላይ ከሚፈጽሙት ጭፍጨፋ ጎን ለጎን በአማራ ህዝብ መሰረተ ልማት ላይ ጥቃት ለማድረስ ተንቀሳቀሱ ሲሆን በጎንደር ዩኒቨርሲቲ የጠዳ ግብርና ኮሌጅ ያገዛዙ መከላከያ ወታደራዊ ካምፕ ያደረገው ሲሆን በአሁኑ ሰዓት የኮሌጁ ንብረቶች የቤተ ሙከራ ቤተ መጻሕፍት ቃዎች ኮምፒውተሮችና ሌሎች ቁሳቁሶች ላይ ዝርፊያና ውድመት እየተከሰተ መሆኑ ታውቋል። ያገዛዙ ወታደሮችና ወታደራዊ አዛዦች የተለያዩ ቁሳቁሶችን እያወጡ እንደሚወስዱና ባደረጃቸው ወታደሮች አማካኝነት ወደ ከተማ ጭምር እያወጡ እንደሚሸጡ አንዳንዶችም ተቃሚ መረጃ ወደ ተለያዩ ክልሎች በአገዛዙ መከላከያ ተሽከርካሪ እየጫኑ እንደሚወስዱና ወታደሮቻቸውም እንደ ጦር ካምፕ በሚጠቀሙበት በዚሁ የጎንደር ዩኒቨርሲቲ የጠዳ ግብርና ኮሌጅ የተማሪዎች ማደሪያን ፍራይ ሳይቀር እየቀደዱ ጫማ እስከመጥረግ መድረሳቸውን አንድን የጠላት አካባቢ የተቆጣጠረ ጦር የሚመስል ድርጊት እየፈጸሙ በሌላ በኩል የአገዛዙ ባለስልጣናት ሰላም ሰላም ማለታቸውን ተከትሎ አንዳንድ የዩኒቨርሲቲው ባለስልጣናት ለአካባቢው አመራሮች ጉዳዩን በማመልከት መሻሻል እንዲደረግ ያቀረቡትን ጥያቄ ተከትሎ ከኛ አቅም በላይ ናቸው መከላከያን አትናገሩ መባላቸው ታውቋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ትምህርት ቤቶችን ወደ ወታደራዊ ካምፕ በመቀየር ከፍተኛ ውድመት እያደረሰ መሆኑ ሲዘገብ የቆየ ሲሆን በትላንትናው ዕለት ተሰበሰበ የተባለው የሚኒስትሮች ምክር ቤት አብይ አህመድ በተገኘበት የስድስት ወር አፈጻጸም ግምገማን የተለያዩ ትምህርት ቤቶች ላይ ማሻሻያ ስራ ሰርተናል ማለታቸውን ጠቅሰን መዘገባችን አይዘነጋም። ይበንዲ እንዳለ በጎንደር አካባቢ በተደራጀ መንገድ ለአገዛዙ ስልጣን ጠባቂ ወታደሮች በመርኮ ወቅት የተለያየ ገንዘብ ሽልማት እንደሚሰጥ ቸው ታውቋል። በጎንደር እንዳቤት ግንባር መሳሪያቸውን ሙሉ ለሙሉ ይዘው ለሚቀላቀሉ ያገዛዙ ስልጣን ጠባቂ ወታደሮች ለያንዳንዳቸው እስከ 80 ሺህ ብር የሚሰጥ ሲሆን እጃቸውን ከሰጡ በኋላ ወደ ቤተሰቦቻቸው እንደሚሸኙ በቡድን ሆነው ለሚመጡና አንድ መሳሪያና ሙሉ ተተኳሽ ይዘው ለሚመጡ ለያንዳንዳቸው 40 ሺህ ብር እየተሰጠ ሲሆን ክላሽ ይዘው ፋኖን ለሚቀላቀሉ 60 ሺህ ብር ብሬን ወይም ስናይፐር ይዘው ለሚመጡ 100 ሺህ ብር ዲሽቃ ይዘው ለሚመጣ 900 ሺህ ብር ሽልማት እየተሰጠ ሲሆን በእንዳቤት ወረዳ ግንባር እስካሁን ድረስ
50 እስከ 300 ያገዛዙ ስልጣን ተባቂ ወታደሮች አንዋጋም በማራዝብ ላይ ጠመንጃና ነሳን በማለት ለፋኖ እጃቸውን በመስጠት ቃል ተገባላቸው ገንዘብ እየወሰዱ ወደ ትውልድ አካባቢዎቻቸው በሰላም እንዲሸኙ መደረጉ ታውቋል። ከነዚህ ወታደሮች መካከል የአካባቢው ተወላጅ የሆነው 100 አለቃ ጌትነት ደረጀ በ503ኛ ኮርና በ78ኛ ክፍለ ጦር አንደኛው ሬጅመንት አዛዥ ጭምር የሚገኝበት ሲሆን በርካታ ያገዛዙ ስልጣን ተባቂ ወታደሮች ለአብይ አመድና ጓደኞቹ ዘረኛ አጀንዳና ስልጣን ስንን አልንዋጋም በማለት በተለያዩ ግንባሮች ለፋኖ እጃቸውን ሲሰጡ መቆየታቸውን ጠቅሰን መዘገባችን አይዘነጋም። በአማራና ኦሮሚያ ክልል ያሉ ጦርነቶችን ወደ ጎን በማድረግ ምርጫ ቦርድ በቤንሻንጉል አካሄዳለ ያለውን ምርጫ እንዳያደርግ አራት ፓርቲዎች በጋራ ጥሪ ያቀረቡ ምርጫ ቦርድ የስሙላ ምርጫ ለማድረግ በውሳኔው ከቀጠለ ራሳቸው እንደሚያገሉ እናት ፓርቲን ጨምሮ በጋራ ባወጡት መግለጫ ገለጹ። የ6ኛ ዙር ቀሪና ድጋሚ ጠቅላላ ምርጫ በማለት ምርጫ ቦርድ ባለፈው አርብ የካቲት 22 ቀን 2016 ዓ.ም ተብለት የፖለቲካ ፓርቲዎችን በጠራበት ስብሰባ የ6ኛው ዙር ቀሪና ድጋሚ ጠቅላላ ምርጫ የጊዜ ሰሌዳ ይፋ በማድረግ ምርጫው ሰኔ 6 ቀን 2016 ዓ.ም ተብለት እንደሚከናወንና የፖለቲካ ፓርቲዎች በዚሁ መልኩ ዝግጅት አድርገው እንዲንቀሳቀሱ ማሳወቁን በመቃወም እናት ፓርቲ፣ መላው ኢትዮጵያ አንድነት ድርጅት መያድ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓና የአማራ ጊዮናዊ ንቅናቄ በጋራ ባወጡት መግለጫ በአማራና ኦሮሚያ ክልል ጦርነቱን ተከትሎ የጸጥታ ሁኔታው ምርጫ በቤንሻንጉልና በሌሎችም ቦታዎች ማድረግ እንደማይቻል በመግለጽ ምርጫ ቦርድ የስሙላ ምርጫ በዚህ ሁኔታ ውስጥ አካሄዳለው ሚል ከሆነ ራሳቸውን እንደሚያገሉ አስታውቀዋል። ፓርቲዎቹ ዛሬ ለምርጫ ቦርድ በጻፉት ደብዳቤ አገራችን ኢትዮጵያ በአማራ ክልል ከተከፈተው ጦርነት ጋር በተያያዘ በአስቸኳይ ጊዜ አዋጅ ውስጥ ምርጫ ማካሄድ የማይቻል ነው ያሉ ሲሆን በአማራና በኦሮሚያ ክልል እየተካሄደ ያለው ጦርነት የቤንሻንጉል ጉሙዝ ክልል ሙሉ ለሙሉ ለማለት በሚያስችል መልኩ ዙሪያውን በማካለል በየብስ ትራንስፖርት ወደ ክልሉ ለመግባትም ሆነ ከክልሉ ለመውጣት የማይቻልና በአየር ትራንስፖርት ተንቀሳቅሶ ምርጫ ማድረግ የማይቻል ነው በማለት ገልጸዋል። ቁጥሩ ቀላል የማይባል ህዝብ በክልሉ በተፈጠረ ከፍተኛ የጸጥታ ችግር ምክንያት ከመኖሪያ ቀየው ተፈናቅሎ ረጅም ጊዜ በመጠለያ ጣቢያ ለስደት ተዳርጎ ያለ በመሆኑና በእነዚህ ሁኔታ ለሚገኝ ህዝብ በምርጫ ተሳተፍ ማለት በቁስሉ ላይ እንጨት የመስደድ ያህል ነው በማለት የምርጫ ቦርድን ውሳኔ ተቃውመዋል። ምርጫ በዋነኛነት በሚካሄድበት በቤንሻንጉል ጉሙዝ ክልል በሌሎችም አካባቢዎች ጭምር ያለው ወቅታዊ የጸጥታ ሁኔታ የምርጫ እንቅስቃሴ አድርጎ ምርጫ ማድረግ የማያስችል መሆኑን በዋነኛነት የሚጠቀስ መሆኑን ፓርቲዎቹ ዘርዝረው ምርጫ ለማካሄድ አስቻይ ያልሆኑ ሁኔታዎች ባሉበት ቦርዱ ባስቀመጠው የጊዜ ሰሌዳ ከይስሙላ ባለፈ ትክክለኛ ምርጫ ማድረግ የማይቻል መሆኑን ግንዛቤ ውስጥ በማስገባት ቦርዱ የያዘውን የምርጫ የጊዜ ሰሌዳ እንዲሰርዘው እንጠይቃለን ሲሉ ፓርቲዎቹ በጋራ ጥሪ አቅርበዋል። ቦርዱ የጥያቄያችንን አግባብነት መርምሮ ተገቢውን የእርምት እርምጃ እንደሚወስድ ጽኑ እምነት አለን ያሉት ፓርቲዎቹ የተከሰናቸው የጎሉ ችግሮች ባሉበት ነባራዊ ሁኔታ በምርጫ የጊዜ ሰሌዳ የሚቀጥል ከሆነ ራሳችንን ከምርጫው ከወዲሁ አገለልን መሆናችንን እንገልጻለን በማለት መያድ፣ ኢህአፓ፣ እናት ፓርቲና አንድ ኢትዮጵያ ዴሞክራሲያዊ ፓርቲ ፓርቲዎቹ ባወጡት በዚሁ የጋራ መግለጫ ጠቅሰዋል። በመጪው ህዳር በአሜሪካ ይካሄዳል ተብሎ በሚጠበቀው የፕሬዝዳንታዊ ምርጫም የሪፐብሊካን ፓርቲን ለመወከል በእጩ ውድድር ላይ የነበሩት አምባሳደር ኒኪ ሄሊ ለፕሬዝዳንት ዶናልድ ትራምፕ ድጋፍ ሳይሰጡ ውድድራቸውን አቋረጡ። ዛሬ በደቡብ ካሮላይና ግዛት ለደጋፊዎቻቸው ባስተላለፉት መልእክት በትላንትናው ዕለት በ16 የአሜሪካ ግዛቶች በተካሄደ የሱፐር ቲውስዴይ ምርጫ ላይ ከፍተኛ ሽንፈት የገጠማቸው የቀድሞዋ በተባበሩት መንግስታት የአሜሪካ አምባሳደር ኒኪ ሄሊ ቀጣዩ የሪፐብሊካን ፓርቲ እጩ ተወዳዳሪ ይሆናሉ ተብለው የሚጠበቁትን ፕሬዝዳንት ዶናልድ ትራምፕን እንኳን ደስ ያሉት በማለት ከእርሳቸው ደጋፊዎች ድምጽ ለማግኘት እንዲጥሩም ጥሪ አስተላልፈውላቸዋል። ሁልጊዜም የሪፐብሊካን ፓርቲ እሴቶችን እንደሚደግፉ የተናገሩት አምባሳደር ኒኪ በአሜሪካ ውስጥ ያለውን የሐሳብ ልዩነት እንደሚደግፉ፣ ማንም ይሁን ማን ፕሬዝዳንት ሆኖ ለሚመረጠው መልካሙን ሁሉ እንደሚመኙ፣ ለፕሬዝዳንት ዶናልድ ትራምፕም መልካም እንደሚመኙላቸውም ከወዲሁ ተናግረዋል። የቀድሞዋ የእንግሊዝ ጠቅላይ ሚኒስትር ማርገሪት ታቸር በአንድ ወቅት የህዝቡን ስሜት መከተል ሳይሆን የራስህን አይምሮ ማረቅም ያሻል ማለታቸውን ያወሱትም አምባሳደር ኒኪም ፖለቲካ ማለትም ሰዎችን ማራቅም ሳይሆን ወደ ራስ መንገድ መምጣት በመሆኑ ፕሬዚዳንት ዶናልድ ትራምፕም ቢሆኑ ያልደገፏቸውን የሪፐብሊካን ፓርቲ አባላትን ሊያሰባስቡ ሊያቀራርቡ ይገባልም ሲሉ ጥሪ አቅርበዋል። በትላንትናው ዕለትም በቬርሞንት ግዛትም ዶናልድ ትራምፕን 49.9% ለ45% ልዩነትም ያሸነፉትም ቀደም ሲልም
ባለፈው ቀዳሜ ዋሽንግተን ዲሲ ላይ ተመሳሳይ ድል የተቀዳጁት አምባሳደር ኒኪ በተቀሩት ግዛቶች ያሸነፏቸው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት በአሜሪካ ታሪክም ትልቅ ድል ያሉትን ከ15ቱም ግዛቶች 14ቱን ያሸነፉበትን ውጤትና ለተገኘውም ድል ደጋፊዎቻቸውና ቤተሰቦቻቸውን በማመስገን ድጋፍ የነፈጓቸውን የአምባሳደር ኒኪ ሄሊን ደጋፊዎችን ለማቅረብ እንደሚጥሩ ትሩዝ በተባለው የማህበራዊ ትስስር ገጻቸው ላይ ተናግረዋል። በአሁኑ ወቅትም በዲሞክራቲክ ፓርቲው እጩ ተወዳዳሪ ፕሬዝዳንት ጆ ባይደን በሁለት ነጥብ እንደሚመሩ የተነገረላቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ወሳኝ በተባሉ አሪዞና፣ ቨርጂኒያ፣ ሚሺጋን፣ ኔቫዳና ዌስካንስተን ግዛት ውስጥ የጎላ እድል እንዳላቸው ተገምቷል። በአዲስ አበባ ኦሮሞ ተወላጆች ናቸው ያልተባሉትን በብሔር ማንነታቸው ሳቢያ በፈተና ስም ለማፈናቀል የተደረገውን እንቅስቃሴ ተከትሎ የፈተና ውጤቱን መሰረት ያደረገ ድልድል እናደርጋለን ሲል ከተማ አስተዳደሩ ገለጸ። በአዲስ አበባ ከተማ አስተዳደር ስር ባሉ መስሪያ ቤቶች ውስጥ የሚገኙ ሰራተኞችን በብሔር ማንነታቸው ሳቢያ በመመዘን ከአንድ ብሔር ውስጥ ከ40 በላይ በመቶ ሊኖር አይገባም በማለት የከተማውን አስተዳደር ሰራተኞች በተለይም በከተማ አስተዳደር ውስጥ የአማራ ብሔር ተወላጆችን ጨምሮ ኦሮሞ ያልሆኑ ሰራተኞችን ለማራገፍ በሚል የአዲስ አበባ ከንቲባ አዳነች አቤቤ የምትመራው አስተዳደር ያወጣውን በፈተና ስም የተሸፈነ የዘር ማጽዳት እርምጃ አካል የተባለው ፈተናን ተከትሎ ውጤቱን መሰረት አድርጎ አዲስ ድልድል እናደርጋለን አሉ። የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች አመራሮች የብቃት ማረጋገጫ ፈተና በሚል ሽፋን ይህንኑ አላማቸውን ለማሳካት ያደረጉትን ፈተና ተከትሎ ከ7500 በላይ ሰራተኞች ከደረጃ ዝቅ ተደርገው የተመደቡበት የስራ እርከን ድልድል መጋቢት 6 ቀን 2016 ተመረጥ ይፋ ይደረጋል በማለት የከተማው ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። አብይ አህመድን ጨምሮ የአገዛዙ ዘረኛ ባለስልጣናት ጭምር ቢፈተኑ ጥሩ ነው በሚል የፈተናው አላማ ብሔር ተኮር የዘር ማጽዳት እርምጃ ለማድረግና የኦሮሞ ብሔር ተወላጆችን ካድሬዎች ለመሰክሰግ ያለሙበት እርምጃ አካል መሆኑ ሲገለጽ የቆየ ሲሆን ቅሬታውን ወደ ጎን በማድረግ ከአዲስ አበባ ዩኒቨርሲቲና ከኩተቤ ሜትሮፖሊታን ዩኒቨርሲቲ ጋር ተባብረን አዘጋጅተናል ያሉትን ፈተና አስቀድሞ ለኦሮሞ ብሔር ተወላጅ የአገዛዙ ካድሬዎች እንዲደርስ መደረጉ ጭምር ሲገለጽ የነበረ ሲሆን የከተማ አስተዳደሩ ታሳሳያ ቀን 2016 ዓ.ም በአዲስ አበባ ሰጣውት ያለ ክሎትና የባህሪ ምዘና ፈተና ከተሰጣቸው 15151 ሰራተኞች ወይም ባለሙያዎች እንዲሁም ዳይሬክተሮችና የቡድን መሪዎች 7512 ወደቃቸውን ይፋ ያደረገው ከሁለት ወራት በፊት ሲሆን ውጤቱን ተከትሎ አዲስ ድልድል ሰጣለው ማለቱን ዛሬ ባለስልጣኑን ጠቅሶ ሪፖርተር ዘግቧል። የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ቢሮ ኃላፊ ዶክተር ጣሰው ገብሬ ፈተና ያለፉትን ከደረጃ ዝቅ ብለው ነው የሚሰሩት፣ ፈተና ያላለፉት ከደረጃ ዝቅ ብለው ነው የሚሰሩት፣ ድልድሉ ስለተጠናቀቀ ደብዳቤው በየተቋሙ ይሰጣል በማለት የብቃት መመዘኛውን ውጤት ታሳስ 30 ቀን 2016 ዓ.ም ይፋ ባደረጉበት ወቅት ፈተናው በሁለት የተከፈለ መሆኑና አንደኛው የሰራተኛ ወይም ባለሙያ ሁለተኛው ደግሞ የዳይሬክተሮችና የቡድን መሪዎች እንደነበር ገልጸዋል። የብቃት ማረጋገጫውን ፈተና ወድቃቸዋል የተባሉት 7512 ሰራተኞችና አመራሮች ከደረጃ ዝቅ ተደርገው እንደሚመደቡ የተጠቀሱት ባለስልጣኑ ካለፈው ሰኞ የካቲት 25 ቀን 2016 ጀምሮ ለአምስት ቀናት የሚቆይ የአቅም ግንባታ ስልጠና እየሰጠናቸው እንገኛለን። ሁለተኛ ዙር ስልጠና ከመጪው ሳምንት ጀምሮ መጋቢት 2 እስከ አርብ መጋቢት 6 ቀን 2016 ይሰጣል ያሉ ሲሆን አርብ መጋቢት 6 ቀን 2016 ዓ.ም ምሽት ወደ ትግበራ እንዲገባ ይታወጃል። ስልጠናው እንዳለቀ ወደ ትግበራ ነው የሚገባው በማለት ዜጎችን በብሔር ማንነታቸው ሳቢያ ከስራ ለማፈናቀል የወጠኑትን እቅድ ለማስፈጸም እየተንቀሳቀሱ መሆኑን በተዘዋዋሪ አረጋግጠዋል። ፈተናው ይሰጥ በነበረበት ወቅት የከተማው ከንቲባ አዳነች አቤቤን ጨምሮ የአገዛዙ ዘረኛ መሪዎች ጭምር በግልጽ ሊፈተኑ ይገባል፣ ራሳቸው ቢፈተኑ የማያልፉትን ፈተና ሆን ብለው ለማፈናቀል የወጠኑት እርምጃ አካል መሆኑን በጊዜው በቅሬታ ሲነሳ መቆየቱና ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጭምር ድርጊቱ እንዲቆም መግለጫ ማውጣቱ አይዘነጋም። ኢትዮጵያም ከጨለማው ዘመን ነጻ እንድንወጣ ያደረገችን የማትረሳም ጎረቤት አገር ነች ሲሉም አንድ ከፍተኛ የደቡብ ሱዳን ሚኒስትር ለኢትዮጵያና ለህዝቧ ያላቸውን አክብሮት ገለጹ። ሲቲ ሪቪው እንደዘገበው በጁባ በሚገኘው የኢትዮጵያ ኤምባሲ ውስጥ በተከበረው የ128ኛው የአድዋ ድል ወይም ብዙዎቹ የአፍሪካን ድል በሚሉት በዓል ላይ የተገኙት የደቡብ ሱዳን የመሰረተ ልማት ምክትል ፕሬዝዳንቱ ታባን ዴንግ በሰጡት አስተያየት
የቀድሞው የኢትዮጵያ ወታደራዊ አመራሮችና ኢትዮጵያውያን ደቡብ ሱዳናውያን ለነጻነታቸው እንዲታገሉም ከፍተኛ እገዛ አድርገውልናል በማለትም በቀድሞ ፕሬዝዳንት ኮሬል መንግስቱ አስተዳደር ለቀድሞ የደቡብ ሱዳን ነጻ አውጪ አመራር ጆን ጋራንግና ሰራዊታቸው የተደረገውን እገዛም አውስተዋል። ከቀድሞ የኢትዮጵያ መሪ ኮሬል መንግስቱ ኃይለ ማርያም አስተዳደር አንስቶም እስከ ወቅቱ የኢትዮጵያ አገዛዝ ድረስም ለደቡብ ሱዳን ህዝብ ከፍተኛ እገዛ እየተደረገ መሆኑን የጠቀሱትም የደቡብ ሱዳኑ ከፍተኛ ባለስልጣን ለደቡብ ሱዳን ነጻነትና ሰላም ሲሉ በርካታ ጀግና ኢትዮጵያውያን እስከ ህይወት መስዋዕትነት ድረስም ከፍለዋል በማለትም ለኢትዮጵያውያን ጀግኖችም ያላቸውን አክብሮትን አውስተዋል ዘክረዋል። ደቡብ ሱዳን ነጻ አገር እንድትሆን ለማድረግም ከካርቱም ሱዳን ጋር ኢትዮጵያ ውስጥ ድርድር መካሄዱን ያወሱትም የደቡብ ሱዳኑ ሚኒስትር ታባን ኢትዮጵያ ያላትን ጥቂትም ሀብቶቿና ጥሬቷን ሳትሰስትም ለደቡብ ሱዳናውያን ነጻ አገርነትም ትልቅም አስተዋጽኦ አበርክታለችም ብለዋል። በአድዋ ድል ፕሮግራም ላይ ንግግር ያደረጉትም በደቡብ ሱዳን የኢትዮጵያው አምባሳደር ነቢል መሃዲ በበኩላቸው በሰጡትም አስተያየት የአድዋ ድል ድልነቱም ከኢትዮጵያን ባሻገር በቀኝ አገዛዝ ስር ለወደቁ የአፍሪካና የጥቁር ህዝቦች የነጻነት ተምሳሌት ነው። በኢትዮጵያና በደቡብ ሱዳን መንግስታት መካከልም ያለው ጤናማና ሰላማዊ ግንኙነትም ተጠናክሮ ይቀጥላል ማለታቸው ተዘግቧል። የየመን ሁቱ አማጽያን ሁለት ተጨማሪ አሜሪካ መርከቦችን መምታታቸው ተገልጿል። ቀይ ባህርን ከእስያ የሚያገናኙ የቴሌኮሙኒኬሽን ከብሎች መቆረጣቸው ታውቋል። የአሜሪካ ሁለት መርከቦች በየመን ሁቲ አማጽያን መመታታቸውን የሚገልጹ ዘገባዎች የወጡ ሲሆን አሜሪካ ተመቱ ስለተባሉት መርከቦች እስካሁን በፋይል ሰጠችው ምላሽ ባይኖርም ከስድስት ወር በፊት ለፍልስጤማውያን ነጻነት ተታገላለ የሚለው ሐማስ በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ በእስራኤል በኩል እየተጀመረ ያለውን ያጸፋ እርምጃ በመቃወም በቀይ ባህር ላይ ጥቃት የሚያደርሱት የሁቲ አማጽያን እርምጃ ዛሬ መነጋገሪያ ሆኗል። ለ30 ሺህ ፍልስጤማውያን ግድያ ምክንያት በሆነው በዚህ ጦርነት የሚሳተፉ አካላት ቀስ በቀስ እየሰፋ የእስራኤልና ሐማስን ጦርነት ተከትሎ የሁቲ አማጽያን ወደ ጦርነቱ ሐማስን ደግፈው በአካባቢው ላይ ጥቃት እየሰነዘሩ ሲሆን አሜሪካ እስራኤልን ከመደገፍ እንድትታቀብና እስራኤል በጋዛ የጀመረችውን ጥቃት እንድታቆም ጫና ለመፍጠር የተጀመረው የየመን ሁቲ አማጽያን ጥቃት እንዲቆም አሜሪካና አውሮፓ የባህር ኃይላቸውን ወደ ቀይ ባህር ቢልኩም አማጽያኑ ግን አሁንም ጥቃታቸውን መግፋታቸውን የሚገልጹ መረጃዎች መውጣታቸው ቀጥሏል። አማጽያኑ ጥቃቱን ለማስቆምና የቀይ ባህር ትራንስፖርት ደህንነት ለማረጋገጥ ወደ ስፍራው ከመጡ የአሜሪካ የጦር መርከቦች ሁለቱ ላይ ጥቃት መሰንዘራቸው ተገልጿል። ሮይተርስ የአማጽያኑን ቡድን ቃል አቀባይ ያህያ ሳርን ዋቢ አድርጎ እንደዘገበው ከሆነ የአሜሪካ ሁለት የጦር መርከቦች ከባህር ላይ በተተኮሰ ሚሳይልና ድሮኖች አማካኝነት ጥቃት እንደተሰነዘረባቸው ገልጿል። አሜሪካ እስካሁን በቀይ ባህር ተመቱ ስለተባሉ መርከቦች ያወጣችው መረጃ ባይኖርም 35% የሚሆነውን የዓለም ንግድ የሚተላለፍበት ቀይ ባህር በእስራኤል ሐማስ ጦርነት ምክንያት የተቀዛቀዘ ሲሆን የንግድ መርከቦች ረጅምና ሌሎች አማራጮች እንዲጠቀሙ ከማስገደዱ ባለፈም ትራንስፖርትና መድን ዋጋ እንዲጨምር ማድረጉ ተደጋግሞ ሲጠቀስ ቆይቷል። ግብጽ ከስዊስ ካናል ታገኝ የነበረውን ገቢ በግማሽ እንደቀነሰባት ስትገልጽ በወር እስከ 400 ሚሊዮን ዶላር ገቢ እያጣች መሆኗን አስታውቃለች። ይህ በእንዲህ እንዳለ ቀይ ባህር ውስጥ ያሉ እስያን ከአውሮፓ የሚያገናኙ በርካታ ገመዶች መቆረጣቸውን አንድ የቴሌኮሙኒኬሽን ኩባንያና የአሜሪካ ባለስልጣናት ገልጸዋል። መቀመጫውን ሆንግ ኮንግ ያደረገው ኤችጂሲ ግሎባል ኮሚኒኬሽን እንዳለው ከ15 ገመዶች አራቱ በመበጠሳቸው ምክንያት ሌላ አማራጭ ለመፈለግ መገደዱን አስታውቋል። ገመዶቹ በምን ምክንያት እንደተበጠሱ እስካሁን ግልጽ እንዳልሆነ የጠቀሰው ኩባንያ የአሜሪካ ባለስልጣን በበኩላቸው ገመዶቹ ሆን ተብለው ይቆረጡ አሊያም በመርከቦች መልህቅ ይጎተቱ ለማወቅ ምርመራ ጀምረናል ማለታቸው ተዘግቧል። በዓለም አቀፉ ማህበረሰብ እውቅና ያለው የየመን መንግስት ባለፈው ወር በኢራን የሚደገፉት የሁቲ አማጽያን በቀይ ባህር ወለል ላይ ያሉ ገመዶችን ሊያጠቁ ይችላሉ ሲል ማስጠንቀቂያ ማውጣቱን ዘገባዎች አስታውሰዋል። የየመን ቀይ ባህር ሰሜናዊ ጠረፍ አብዛኛው ክፍል የሚቆጣጠሩት ሁቲ አማጽያን ባለፈው ሳምንት ገመዶችን አልበጠስንም ሲሉ ያስተባበሉ ቢሆንም አማጽያኑ አክሎ ገመዶቹ ተጎድተው ከሆነ በአሜሪካና እንግሊዝ ጦር ጥቃት ምክንያት ሊሆን ይችላል የሚል ምላሽ መስጠታቸው አይዘነጋም። የብሬ ዶክተር መረጃ ምንጭ ነው። እስራኤሉን ዜናዎች እነዚህ ናቸው። ዜናዎችን ስታደምጡ ለቆያቸው የብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርንቆይ